የተቃርኖ ዓለም የተዛባ ትርጉም ያልተግባባ አውነት የማይጣጣም እይታ አሁናዊ የኢትዮጵያ ሰዎች አሁናዊ ቆመና በባህላዊ መንገድ መረጋጋትን ዘርቶ ለማብቀል የተደረገ ጥረት የዚህ ሳምንታዊ ጉዳይ ሰላምን በቀንበር በዚህ ሳምንት ከተሰሙ ጉልህ ነገሮች አንዱ ሰላም እንደ ሰማይ የራቀው ህዝብ በተለይም በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪ ሆኑቱ ለሳምንታት የዘለቀ ባህላዊና መንፈሳዊ የሰላም ጥሪን የማድረጋቸው ነገር ነው። ደማቅ ግን ያልታየ የሚጮህ ግን ያልተሰማው ይህ ጥሪ ምን ያህል የተረጋጋ ኑሮ በዚያ አካባቢ በተለመደው ተጣባቂ መንገድ ማግኘት የማይታሰብ ለመሆኑ ማሳያ ነው። በበግ በማዕረግ የተቀመጡ የነበሩ ቃዎች አደባባይ ይዘው የወጡት ከመንግስታዊ መዋቅር የሚያገኙት ሰላም ጠብታ እንደሌላውቀው ፈጣሪ ለመማጸን እንደሆነ ሲነገር መስማትም ልብ ያለው የመንግስት አካል ልብ ብሎ ቢሰማው ልብ የሚሰብር ጥሪ ነበር። የመንግስት ዋናና ተቀዳሚ ተግባርና ኃላፊነት ዜጎች ደህና ሆነው መውጣትና መግባታቸውን ከጥያቄ ማውጣት ቢሆንም ያ ሊደረግ ባለመቻሉ የተነሳ የተማረረው ማህበረሰብ በዚህ ደረጃ ሰላምን ለመጣራት አደባባይ ሲወጣ የለየለት ጦርነት ባለባቸውም ሆነ በሌለባቸው አካባቢዎች ውስጥ ኢትዮጵያ ያን በእንዴት ያለ ስጋት ውስጥ እንደሚኖሩ አመላካች ነው። በቋፍ አቋቋም ላይ መሆናችንን ያወቀን በሆድ ሲያውቅ ዶሮ ማታ እየተሸነጋገልን መሄድ ለሌላ ለሌላው ቢሰራም ከሰላም አንጻር ግን የሚሆን አይመስልም። ለምን ቢባል ሁሌም በየዕለቱ የሚሆነውን ያያልና ነው። መኖራቸውን አስቀድመን ያልፈራናቸው የጥፋት መንገዶች ዛሬ ካደረሱን መዳረሻ ገፈታትረው እንደሚያመጡን መጠርጠር አለመቻሉና በቂ ዝግጅት አለመደረጉ ዋጋ ያስከፈለ ነው። በሁለት ወገን የበዛ መከራውን ያያየ ያለው የኦሮሚያ ክልል ዜጋም ቀን በመንግስት ሌት በታጣቂዎች መከራውን ያያየ ዛሬ ላይ ደርሷል። ችግሩን በልኩ ተረድቶ አካባቢውን ሰላም ለማድረግ ባለመሰራቱ ግን ዛሬ በመፈረና ቀንበር የሰላሌው ሰው ሰላምን ለመዝራት እየወጣ ነው። ይህ ይሳካልን የሚለውን ጥያቄ ከመልካም ምኞት ጋር ይሁን የሚለው አሃዱ ግን የክልሉ የጸጥታ አካላትና መንግስትም እንዳጠቃላይ ሰላምና መረጋጋትን ለማምጣት መትጋት ቢችሉ ሲል ይመክራል። ልጅ የወንድ ልጅ ወንድም የሴቱን እንዲለብስ በማይጠበቅበት ከባቢ ውስጥ የተሸሸገ የመታገትና መዘረፍ የመፈናቀልና መገደል ስጋታቸውን ደብቀው ስሙን ያሉት የሰሜን ሸዋዎቹ ሰላሌዎች ለድፍን ኢትዮጵያ አንደበትና ምልክት መስለዋል። ዛሬ ቤትኛውም ልማትና ግንባታ ልንጋረደው ብንሞክርም እውነታው ግን ያ እንዳይደለን አውቃለን። ቢበሉት አካል የማይሆን ሰላም አልባው ህይወት ያንገሸገሻቸው ብዙዎች ናቸው። በወንድማማቾች መካከል የተዘራው ጠብ እንዲበረድ ጠንካራ ስራ መሰራቱ ተጠባቂ ቢሆንም የሰላም ጦቱን ባለበት ደረጃ አለመረዳትና እውቅና አለመስጠት ግን ዋጋ ያስከፈለ ነው። ደህንነታችን ይረጋገጥ ጸጥታችን አይታወክ ብለው ለተጣሩት ዜጎች ተገቢውን ምላሽ በተገቢው ጊዜ በዳተኝነትም ይሁን ባለመቻል ምላሽ አለመስጠት ወደ አዘቅቱ መጋፋቱም አልቀረም። ከሰላም በቀር የጠየቀው የሌለው ሰላሙን ካልሰጠነው የሚያጣው ይበዛል የሚታጣው ይበረክታል። አደገ የሚባለው ምርታማነትም ሐቆ ነው መታያ አይኖርም። አርሶ አደሩ ውጊያ ከዋለ አርብቶ አደሩ ነፍጥ ይዞ ከዞረ የታገሰው ሰላማዊ ህይወትን ፍለጋ ቀንበርና ሞፈሩን ከእርሻና ከግድግዳው አለይቶ ተሸክሞ አደባባይ ከወጣ መጨነቅና መጠበብ በመንግስት በኩል ያስፈልጋል። ውስጣዊ መሰሪነት ያልቃኘው ልባዊ ጥረት ያልተለየው የደህንነት ስራን እውን ለማድረግ መስራትን መንግስታዊ ትኩረት ባያጣም እንደሚያዋጣ ይታሰብ። አሊያ አገር በብዙ የተለያየ አመለካከት ተቃኝቶ በብዙ አይነት ስሜት ከፋፍሎ የትርምስና ቀውስ ቀጠናው ችግር ስር እየሰደደ እንዳይሄድም ያሰጋል። አሁናዊ ጥፋቶች በየጊዜው ካልታረሙ መጥፎ ልምምድ ይሆኑና የጥይት ድምጽና ጩኸት መስማት ትክክል በአንጋችና ታጣቂ መንገላታትም ይሁንታ ያገኘ ነገር በመንግስት ወታደሮች መጉላላትም ምንም አይደል ተብሎ የሚታለፍ እየሆነ መምጣቱ የወደፊቷ ኢትዮጵያ የጸጥታ ጉዳይ ላይ ትቶ የሚያልፈው ጥቁር ነጥብ በውድ ዋጋ ክፍያ እንኳን የማይታረም መሆኑ አይቀሬ ነው። ከጣት መቀሳሰር ያልተሻገረው አገር የማረጋጋት ስራ ድርድርና ውይይት ከብዙሃን መገናኛ ዜና ፍጆታ ያልተሻገሩበት ሁኔታ ሁሉ ወደ ሀቀኛ እርምጃና ተግባር ካልተገባ ንጹህ ህዝብ ሁሌ ሞፈር ያወረደ
ቀንበር እየተሸከመ በተዛባ አለባበስ የተዛባውን ፍርሃት ይታረም ይያለ በተማጽኖና ለመና በመከረና ሽምግልና ይቀጥላል ማለት እንዳይደለ አሐዱ አጥብቆ ይፈራል። ስለሚፈራም የምርናቸው የሚባሉና በተጨባጭ ለውጥ የታጀበ የሰላም ማግኛ ስራዎች ዛሬ መጀመራቸውን ያበረታታል። ብዙ የተገፉ ኃላፊነቶች ያሉበት ኢትዮጵያ ብዙ ግፏንን በየክልሉ ፈጥራለች። ሁሉም በየራሱ መንገድ ከመገፋቱ ለማምለጥም ጥረት ያደርጋል። በዝምታ የሚጠብቀው ታጋሽም ብዙ ነው። እንደ ሰላሌ ሰው አላየሁም አልሰማሁም በማይባል ደረጃ ሰላማዊ እንቅስቃሴ ሰላምን ፍለጋ አደባባይ መዋልም እንዲሁ ከመከራው የመዳን አንድ መንገድ ነው። በየመንገድና ቤታቸው በሁለት ሰይፍ የሚበሉት ኢትዮጵያውያን አንዱ የሆኑት የሰላሌ ሰዎችን ሰላማዊ ስቃሴ አይንም ጆሮም መንፈግ አይቻለም ቢቻለም አያዋጣም። የዚህና ሲወር እንኳን መለስ ብሎ ላስተዋለ የግፍ ግድያና ጥቃት ያልተመዘገበበት ክልል ማግኘት በጣም ቀላል የሚባል አይደለም። ስለዚህም ነው የሰሜን ሸዋውን ስቃሴ ምሳሌም ማሳያም ሆኖ ለድፍን የኢትዮጵያውያን ውክልና ያለው የሰላም ጥሪ ተግባር ሆኖ ሊያገለግል የሚችለው። ሰላም ከሰማይ ብለው አደባባይ ወጥተው የምድሩን ተተው ለሰማዩ መጮሃቸው የህመማቸውን ብዛት የስቃያቸውን ክፋትም ያሳያል። ያቅማቸውን መወሰንና በጸጥታ አካላቱ ላይ ያላቸውን ተስፋ መሟጠጥም ያመላክታል። ይህ እንደ አንድ ትልቅ አገር የጸጥታ አካላተንም በፌደራል ደረጃ በክልልም ጭምር ከዞንና ወረዳ ድረስ የደረሰ ከባድ መዋቅር እንዳለው አገር ይህ ለጸጥታ አካላቱ ትልቅ ውድቀት ነው። እነዚህ ስሜቶች ተደማምረው ምንም ላያስከትሉ ይችላሉ የሚለውን አስቀድሞ በመመርመር ምንም ሊመጣ ይችላል የሚለውንም በመፍራት ተገቢውን እርምጃ መውሰድም በእጅጉ ይጠበቃል። የሁኔታዎችን ትንተና መስራትም በሚቻለው ሁሉ ሰላምን ለማዋለድ በሚያስችልበት መልኩ ይተግበር ዋጋ እንዳንከፍል። አሁን ከሁሉም በላቀ ደህና መሆን በሁሉም ዘንድ እየተጠበቀ ነው። እርግጥ ነው ይህንን ለማድረግ የኢትዮጵያ ነባራዊ ሁኔታ በቅጡ መረዳት ይጠበቃል። ሰላም እንዳይደለን ማመን በሰላም ይገባል። ስለዚህ ይህንን የህመም ችግር እውቅና በመስጠት እንደ በሬ ከተጠመዱት ልጆች ተከሻ ቀንበር ለማውረድ ይቻል። የሴት ልብስ የለበሱት ወንዶችም ሱሪ ይታጠቁ። የወንድ ልብስ የለበሱት ሴቶችም ቀሚስ ያድርጉ። ገመናዎች ተከድነው የክብር ቃዎችም ከአደባባይ ወደ እልፍኝ ይመለሱ። ያገሬው ሰው ኑሮ ከባህልና ወግ ስርዓቱ እንዳያፈነግጥ ሰላማቸው ይመለስላቸው። የተቃርኖ ዓለም የተዛባ ትርጉም ያልተግባባ እውነት የማይጣጣም እይታ አሁናዊው የኢትዮጵያ ሰዎች አሁናዊ ቁመና በባህላዊ መንገድ መረጋጋትን ዘርቶ ለማብቀል የተደረገ ጥረት የዚህ ሳምንት አብይ ጉዳይ ሰላምን በቀንበር